30 ዓለም አቀፍ ቀጣይነት ያለው ማንም ወደኋላ አይቀር የሚለውን እቅድ ለመተግበር የሴቶች ተሳትፎ ወሳኝ ነው ተባለ። የኖርዌይ ብሔራዊ ቀን በደመቀ ሁኔታ ተከበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአውሮፓና አፍሪካ ሊቀ ጳጳስ አቡነ ኤልያስ በኖርዌይ ኦስሎ ማይስቶ ቤተክርስቲያን በመገኘት የአቡነ ተክለ ሃይማኖት ዓመታዊ በዓል አከበሩ። የሚሉትንና ሌሎችን ዜናዎች ይዤላችሁ ቀርብ ያለው ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዘገባ ፕሮግራማችን ነው። ዜናውን ማቀርብላችሁ ሽፈራው አበበ ነኝ። ከዜናዎቹ ጋር መልካም ቆይታ እመኛለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአውሮፓና አፍሪካ ሊቀ ጳጳስ አቡነ ኤልያስ በኖርዌይ ኦስሎ ማይስቶ ቤተክርስቲያን በመገኘት የአቡነ ተክለ ሃይማኖት ዓመታዊ በዓል አከበሩ። በክብረ በዓሉ ላይ የኖርዌይ ቤተክርስቲያን ከፍተኛ ባለስልጣናትና ከራሻ፣ ግብጽና ከሌሎች የምስራቅ ኦርቶዶክስ ቤተክርስቲያን ተወካዮች ተገኝተዋል። በዓሉ በቅዳሴ፣ በማህሌትና በተለያዩ ፕሮግራሞች በደመቀ ሁኔታ ተከብሯል። አቡነ ኤልያስ ቤተክርስቲያናቸው ለዓለም ሁሉ ሰላም እንደምትጸልይና ልጆች መልካም አስተዳደር ይዘው እንዲያድጉ ኮትኩታ የምታሳድግ መሆኑን ገልጸዋል። በተጨማሪ ቤተክርስቲያኗ ኦሪትንና ሐዲስን አጣምራ ያዘች ጥንታዊት ቤተክርስቲያን መሆኗን አስረድተዋል። ይህች ታሪካዊት ቤተክርስቲያን በእንግድነት ኖርዌይ ሀገር ትገኛለች። ቦታ በመስጠት እንድትረዷት ሲሉ የኖርዌይ ቤተክርስቲያን ባለስልጣናትን ተማጽነዋል። ቤተክርስቲያኗ ለኖርዌይ ቤተክርስቲያን ትልቅ አጋዥና መነቃቂያ ስለምትሆን ከሁሉም በላይ ሁላችንም በክርስቶስ አንድ ስለሆን በምንችለው ሁሉ ለማገዝ እንችላለን ሲሉ ባለስልጣናቱ ቃል ገብተዋል። አቡነ ኤልያስ ባለፉት 2 ሳምንታት ኡጋንዳ ካምፓላ በሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመሳሳይ ቃለ ቡራኬና አስተዳደራዊ መመሪያ ሰጥተዋል። የአውሮፓና አፍሪካ ሊቀ ጳጳስ አቡነ ኤልያስ ዋና መቀመጫቸው ስቶክሆልም ስዊድን ሲሆን የውጭ ሲኖዶስ ዋና ጸሐፊ መሆናቸውም ይታወቃል። ሜ 18 2016 በቦሌ ክፍለ ከተማ ቤቶችን ለማፍረስ የተሰማራው ግብረ ኃይል ቤታቸውን አናስፈረስም ያሉ 8 ሰዎችን ገደለ። በመቶዎች የሚቆጠሩ ነዋሪዎች በጥይት ቆስለዋል። በርካቶች ታስረዋል። ህዝቡ ባደረገው የመከላከል እርምጃ 4 ፖሊሶችን ገሏል። የቤት ማፍረሱ ሂደት ለሁለተኛ ቀን ቀጥሏል።
2000 የሚጠጉ ቤቶች መፍረሳቸውንና ቦታዎች ለባለሀብቶች ለሀብታሞች ሊሰጥ እንደሚችል ኢሳት ሜ 19 2016 ዘግቧል። ሰላም የኢትዮጵያን ሴቶች ማህበር በኖርዌይ የኖርዌይን ብሔራዊ ቀንን በውይይት አከበረ። በውይይቱ ወቅት የማህበሩ ሊቀመንበር ወይዘሮ ሷሶው ስለ ማህበሩ መተዳደሪያ ደንብና እስካሁን ስለሰራቸው ስራዎች አስረድተዋል። ማህበሩ ወደፊት ሊሰራቸው ያቀዳቸውን ስራዎችንም አብራርተዋል። ማህበሩ ላለፉት 4 አመታት ሴሚናሮችን በመስጠትና የተለያዩ ፕሮግራሞችን በማዘጋጀት ማሳለፉ ተብራርቷል። በውይይቱ ወቅት የቀድሞ አመራር አባላት ለማህበሩ ላበረከቱት የነጻ አገልግሎት ከአዲሱ የአመራር አካላት የአበባ ሽልማት ተሰጥቷቸዋል። የኢትዮጵያ ኮሚኒቲ ሊቀመንበር ዙፋን አማረ እንደ ሴትነት በአባልነት እንደ ኢትዮጵያ ኮሚኒቲ ሊቀመንበርነት ከሰላም ኢትዮጵያ ሴቶች ማህበር በኖርዌይ ጋር አብረው እንደሚሰሩ ቃል ገብተዋል። ከተሳታፊዎች መካከል የስነ አእምሮ ባለሙያ የሆኑት ዶክተር ዙፋን በተለያዩ ምክንያቶች የአእምሮ ጭንቀት ለሚያጠቃቸው ሴቶች ምክራቸውን ለግሰዋል። የጭንቀት ምልክቶች እንደ ፍርሃት፣ የእንቅልፍ ማጣትና የመሳሰሉት ምልክቶች ሲከሰቱ ከሰው ጋር መወያየት፣ ብቸኝነት ማስወገድ አስፈላጊ መሆኑን አብራርተዋል። እንዲሁም ኢትዮጵያውያን ሴቶች በፊት የነበራቸው ልዩ ችሎታና ጥረት በመገንዘብ ችግሮቻችንን ለመፍታት አሁን መተግበር አለብን ሲሉ ወይዘሮ ገነት ፀሐይ ወርቁ አብራርተዋል። ውይይቱ የተካሄደው በኢትዮጵያ ኮሚኒቲ በኖርዌይ ክለብ ኦስሎ ሜ 17 2016 ነው። የኖርዌይ ብሔራዊ ቀን በደመቀ ሁኔታ ተከበረ። የኖርዌይ ብሔራዊ በዓል ሜ 17 2016 በሁሉም የሀገሪቱ ክፍል በደመቀ ሁኔታ ተከበረ። በተጨማሪ በተለያዩ አገራት የሚሰሩና የሚኖሩ ኖርጃን በእያሉበት በዓሉን አክብረዋል። ሜ 17 የኖርዌይ ህገ መንግስት በኤዲስቮል ከተማ ለመጀመሪያ ጊዜ በስራ ላይ የዋለበት ቀን ነው። ሄንሪክ ዋርግላንድ ብሔራዊ ቀኑን ለመጀመሪያ ጊዜ ሲከበር በስነ ጽሁፍ በግጥምና በንግግር አድምቆታል። ቢዮንሰርን የመጀመሪያውን የወንድ ልጆች ሰልፍ በ1870 በክርስቲያኒያ ከተማ በዛሬዋ ኦስሎ አዘጋጀ። በዚህ ወቅት ቢዮንስቲያን ቢዮንሰን ለ1200 ወንድ ህጻናት ማሰለፍ ችሏል። በ1869 ለመጀመሪያ ጊዜ ሴት ህጻናት ከወንዶቹ ጋር በብሔራዊ በዓሉ ላይ እንዲሰለፉ ተፈቅዶላቸዋል። ቢዮንስቲያን ቢዮንሰን የአገሪቱን ብሔራዊ መዝሙር ያ ቪ ኤል ስካርላንዴ አገራችንን እንወዳታለን የሚለውን ለህገ መንግስቱ 50ኛ ዓመት ክብረ በዓል ላይ ሜ 17 1864 አቅርቧል። በዓሉ የተከበረው በባህላዊ ልብስ በማሸብረቅ በሰልፍና በተለያዩ ዝግጅቶች ነው። በኦስሎ የሚከበረው በዓል ልዩ የሚያደርገው ሰልፈኞች በቤተ መንግስት በር ፊት ለፊት በማለፍ ለንጉሱና ቤተሰቦቹ የአክብሮት ሰላምታ እየሰጡ ስለሚያልፉ ነው። ሬዲዮ ላለፈው 1 አመት ለድርጅቱ ባልደረቦች ሲሰጥ የቆየውን የሥራ ላይ ስልጠና አጠናቀቀ። ስልጠናው የዜና አዘጋገብ፣ የቃለ መጠይቅና የምርምር ሪፖርት አዘጋጃጀት ዘዴን ያካተተ ነበር። ከዚህ በተጨማሪ የሚዲያ ምህርንና ህግ በኖርዌይና በዓለም አቀፍ የሚለውን ርዕስ አካቷል። ደራሲና ጋዜጠኛ አበራ ለማ ከኖርዌይ የደራሲዎች ማህበር ከቤን ኖርዌይ ሚስተር ካርል እና ከኖርዌይ ሚዲያ ማህበር ሚስተር ሸር
ሁስ ስልጣናውን በመስጠት ተሳትፏል። ስልጣናውን ያጠናቀቁ የድርጅቱ ባልደረቦች የምስክር ወረቀት ተሰጥቷቸዋል። ስልጣናው የተሰጠው ከሜይ 30 2015 እስከ አፕሪል 2016 ነው። መጠለያ ለሁሉም የሚል ቅስቀሳ ተጀመረ። ህገ ወጥ አሳጥማጆችን የሚከለክል ህግ ጸደቀ። ባለማችን የሰው ልጅ አማካይ እድሜ በአምስት ዓመት ጨመረ። ባለማችን የሚኖሩ ሰዎች አማካይ እድሜ በአምስት ዓመት መጨመሩን የዓለም የጤና ድርጅት አስታወቀ። ይሁን እንጂ የመኖር እድሜ የጨመረው በሁሉም ሀገር በእኩል ደረጃ አይደለም። ማንም ከሜዳ ላይ አያድርም የሚለው ዓለም አቀፍ ቅስቀሳ በይፋ ተጀመረ። ከሁለተኛው የዓለም ጦርነት ወዲህ አቻ ያልተገኘለት የህዝብ ቁጥር በዓለማችን ተፈናቅሏል። የተባበሩት መንግስታት ለሁሉም ስደተኛ መጠለያ ለመስጠት ግማሽ ቢሊዮን ዶላር እጥረት ገጥሞታል። የተባበሩት መንግስታት ባለሀብቶች ለሁለት ሚሊዮን ስደተኞች የሚሆኑ መጠለያ እርዳታ እንዲሰጡ ተማጽኗል። በተያያዘ ዜና የተባበሩት መንግስታት የግብርና ክፍል ህገ ወጥ አሳ አስጋሪዎችን የሚከለክል ህግ አጸደቀ። በዓለማችን ለመጀመሪያ ጊዜ ያለ ፈቃድ በትላልቅ ውቅያኖሶች አሳ የሚያጠምዱ ሰዎችን የሚከለክል አዋጅ በሚቀጥለው ወር ስራ ላይ ይውላል። ውሳኔው የአሳ ሀብትን በአግባቡ መጠቀም እንደሚያስችል ፋኦ አስታውቋል ሲል የተባበሩት መንግስታት በያዝነው ሳምንት በድህረ ገጹ ዘግቧል። የ2030ን ዓለም አቀፍ ማንም ወደኋላ አይቀር የሚለውን ቀጣይነት ያለው የልማት እቅድ ለመተግበር ሴቶች ላይ ኢንቨስት ማድረግ ቁልፍ ነው ተባለ። በኮፐንሃገን ለሶስት ቀን በተካሄደው የሴቶች ኮንፈረንስ ላይ የተባበሩት መንግስታት ዋና ጸሐፊ ባንክሙን ናቸው ሴቶች ላይ ኢንቨስት ማድረግ ቁልፍ መሆኑን ያስታወቁት። የሴቶች ጤና መብትና ደህንነት ላይ ኢንቨስት ማድረግ የ2030 እቅድን ለመፈጸም የማዕዘን ድንጋይ ነው። ሴቶችና ልጃገረዶችን በልማቱ እምብርት ላይ ማሰለፍ አሁን ጊዜው ነው። ሴቶችና ልጃገረዶች የእድገት የቀጣይነትና የሰላም ኃይል ናቸው ብለዋል ዋና ጸሐፊው ሜይ 19/2016 በተባበሩት መንግስታት ድረ ገጽ ባስቀመጡት መልእክታቸው። ኤንአርኮ ፌስቡክ እንዳይጠቀም ምክር ተሰጠው። ኤንአርኮና ሌሎች የኖርዌይ ሚዲያዎች ፌስቡክ በተለይ ኢንስታንት አርቲክል የፌስቡክ ፈጣን ጽሑፍ ማሰራጫ ዘዴን ለመሞከር ተስማምተው ነበር። አንባቢዎች በቀላሉ መክፈት ይችላሉ፣ እንዲሁም በአጭር ጊዜ በርካታ አንባቢዎችን መድረስ ያስችላል ነበር ምክንያታቸው። ይሁን እንጂ አንባቢዎች የኖርዌይ ሚዲያዎችን ይዘት በፌስቡክ ከሆነ የሚያነቡት የኖርዌይ ሚዲያዎችን ድረ ገጾችን እየረሷቸው ይሄዳሉ። ቀስ በቀስም የተከታያቸው ቁጥር ይቀንስና በገበያው መወዳደር አይችሉም። በመሆኑም የኖርዌይ ሚዲያዎች ፌስቡክን መጠቀም የለባቸውም ሲሉ የሸምብስታድ ሶሻል ስትራቴጂስት ኢሃሳን ፋዳካር ከስቶኮልም ምክራቸውን መለገሳቸውን ክላስ ካምፐን ሜይ 20/2016 ዘግቧል። በቅርቡ ስራ ላይ ሊውል የሚችል መብረር የሚችል መኪና ተሰራ። የአውሮፓ የህዋ ምርምር ማዕከል ከጀርመኑ ሊሉየም ድርጅት ጋር በመተባበር ቀጥታ ከመሬት ተነስቶ ወደ ላይ በመነሳት መብረር የሚችል ከፈለገው ሰፈር ጓሮ ማረፍ የሚችል በራሪ መኪና ሰራ። በራሪ መኪናው 15 ሜትር በ15 ሜትር የሆነ ጓሮ ማረፍ ይችላል። በራሪ መኪናው የሚበረው ኤሌክትሪክ ኃይል በመጠቀም ነው። የበራሪ መኪናው መፈብረክ ዋና ዓላማ አሁን ካሉት ሄሊኮፕተሮች ወይም አውሮፕላኖች በሚቀንስ ዋጋ አውሮፕላን በመስራት ሀብታሞች ብቻ ሳይሆኑ በርካታ ሰዎች አውሮፕላን የመግዛት እድሉ እንዲኖራቸው ነው። በመጪው ሰመር በራሪ መኪናው በይፋ ይሞከራል። በ2017 በአብራሪዎች እንዲበር ይደረጋል። በ2018 ለገበያ ይቀርባል ሲል ፎሽኪንግ ዶት ኤንኦ ሜይ 18/2016 ዘግቧል። ተመልካቾቻችን ለዚህ ሳምንት የነበሩን ዜናዎች እነኚህ ነበሩ። በሚቀጥለው ሳምንት በተመሳሳይ ዜና እስከምንገናኝ መልካም ቆይታ እንመኝላችኋለን።